ክብርት ከንቲባ ወይዘሮ አዳነች አቤቤ ወደ ተዘጋጀው ቦታ ቀረብለው የክብር ስንብታቸውን ያደርጋሉ። አለማየሁ እሸቴ እንደምታውቁት ሀገሩን በከፍተኛ ሁኔታ ለጥበብ በተሰጠው ተሰጥኦ ሲያገለግል የኖረ ታላቅ ድምፃዊ ስለመሆኑ የተመሰከረ ነው። ይህ የሥነ ጥበብ ስጦታ ደግሞ መለኮታዊ እንጂ በብዛት በትምህርት የሚገኝ አይደለም። ትምህርት በተወሰነ መልኩ ያዳብረው ይሆናል። ስጦታነቱ የእግዚአብሔር ነው፣ የመለኮት ነው። ይህንን ለመልካም ነገር ተጠቅሞ ለሀገር እንዲበጅ አድርጎ ማለፍ እጅግ በጣም ታላቅ ክብር ነው። አባቶች ካህናት
ወንጀል ያማራ በዚህ የተሰበሰባቸው ወንጀል ሲሆን ታዲያ ስራት የተፈታሽን ቋንቋውን I'm not going to be able to do that.